ወትሮ ሚያራዳ ነው መላ መላ እንዲህ ካለው መላ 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 ወይ መላ ወይ መላ ወይ መላ ወይ መላ ዘመዴ እንዲኔ እንዲላይ እንዲኔ ሄሎ ሄሎ ታረስ ታረ አለን አለን ይመስገን እንትን መኪና ይከራያል ብለውኝ ነበር። ማን ነው ይከራያል አልኩ። መኪና መግዛት ፈልጌ ነበር ይከራታ። ኦኬ ምን አይነት መኪና? ምን አይነት መኪና ነው ያላችሁ? አንተ ምን አይነት መኪና ፈልገህ? ቮልስ። ያ ምን ጀት ምን አይነት? ቮልስ ኩምቢ። ኩምቢ ቮክስዋገን? ያ ኩምቢ ቮክስዋገን እንኳን ብዙ ጊዜ ነው ሞክሽ። እንትን አሁን ዲስ ውስጥ አይለኛ ቢዝነስ ተጀምሯል አሉ። ይሄ ላይክ ሚኒባስ ታቃለ ኢትዮጵያ ውስጥ እንደሚደረገው ልክ እንደዛ ሚኒባስ በቮልስ መስራ ፈልጌ ነበር። አረባክ ወዴት ከሄደ ተምሰራ? ከቨርጂኒያ ዲሲ ላይክ እንደ ኮንትራ ማለት ነው። ኦኬ ስራ አግኝቻለሁ። ያ ኦሬዲ አግኝቻለሁ። ላይሰንስ አሚን እሱ ይሻላል። ድሮ ኢትዮጵያ ያለው ቮልስ ነበረኝና አሚን ከሱ ጋር ፋሚሊየር ነኝ ብዬ ነው። ኦኬ በጣም ኦክሲ ለማግኘት እንትና ሬድ ነው ወጣ እና ሌላ ኮስት ላይክ እንደ ቮልስ የሚመሳሰል ነገር የለም ላይክ ኢዚ ሆኖ ለመንደር አብረን እንሄድና ያ አብረን እንሄድና አለና ኦኬ እንደዛ ይሻላል። አሁን ነው የምሄደው አብረን ሄደ ማይክ ይችላል። እስከ ስንት ይገኛል ግን ላይክ? ሌሎችም ቢሆኑ ምንም ችግር የለውም። ምንም ባጀት እኛ ካላችሁ አርግ ይችላል። አሁን ምንም ገንዘብ ያ አርግ ከፈተን ገንዘብም ካለ ያ ለጊዜው ለኛ አለ ባጀት 300 300 300 yeah 300 ማለት በአሜሪካ እኮ ነው። 300 ዶላር ነው። ምን ለማድረግ እ? ስንት ብር ነው አንተ መኪና ለስቴል ማጥፋት የምትፈልገው? ላይክ 300 ምናምን ብር በቃ ላይክ ከነወጪው ካንተ ላንተን ሰጥቼ ምናምን የጅም ወስደ ማለት ነው 300 አይ ሰሰጣ አንድ ባንዴ ነው አይደል አበዛውት እንደዚህ መጥራት አለበረብኝ። እ? ባክን አንድ መኪና ፈላጊ ነው። ዳረ ግን አለ ነው ማለት አለ ይመስገን ተጫወትኩበት ትንሽ ዝም ብዬ ከአዋራው ይየ ነው ያንተ ነገር ግርምሽ ነኝ። ግርማ ነው አንተ ደሞ ሰው ዝም ብለህ ትረሳለህ። አረ በእናትህ ይቅራታ ወርቃም ሆይ ተሳ ወይ አንተ ነገር ደህና ነው ተረፍ። ልጆች እንዴት ናቸው? ሁሉ አሪፍ ነው። አክስቶ ነገር እየማርከላችሁ እንዴ? ምን ነው ይሄን ያለ እንትን አደረገ ማለት ቁም ነገር ነው። ኦኬ ያ ዴ መኪና ተጋጨው እዚህ ጋር ዴም ካንተ ጋር ሳውራ ተጋጨው ሁሉ ሁሉ አምሲሽ ማን ጋድ ዴም ሺ ሁሉ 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 ነው አንዴ ጋድ ዴም ዋት It's not my fault, motherfucker! What's wrong with you, man? Yeah, shut up, man! Shut up, that's your fault! It's not my fault! You have to... I seen the stop line right there! Where is the stop line, man? Shit! Hold on. Suma. Anda? Shiguti gosho yo. Arawaka? Ziyabir? Yeah, I'm gonna go. Anto no gane in Seminary Road. Hold on. Huh? Hold on! Put your hand up. I don't know. Yeah. Kudre? No. 911 no
እንዳሰጥ አለኝ። ደህና ነህ? ደህና ነኝ። እንደምን አንተ አስደነገጠኝ ታውቃለህ? ሄደ ግን ሄደ አስደነገጠኝ። ወይ አስደነገጠ ወይ ሄደ ታውቃለህ? እንትን ነገር ነው የሆነ ድላክ ዲረር ምናምን ነገር ሳይሆን አይቀርም። በቃ ሽጉጡን እንዲያነጣጠረብኝና እኔ ምንም አላደረኩም በቃ ከፍላለሁ ምናምን ስለው የሆነ ከኋላ የሚከተሉት አሉ መሰለኝ። እነሱ ሲመጡ ታስነስቶ ላፍ አለ። ወይ ወይ እግዚአብሔር ምን ጋዴ አንተ እግዚአብ እንደዚህ ሆኛ አላውቅም በህይወቴ። ታውቃለህ ሽንቴሽን ነው እግሬ ላይ ሽንቴሽን ነው እንዴ? ሰው እንደዚህ በመገጣል ትስቃለህ አይደል? ወይ ዛሬ ቀን ኦፍ እ አላወቀኝም እንዴ? እኔም እኮ አላወቅኩም። እግዚአብሔር አይዞ ማን እኔም ራሴ እንደዚህ እኔ ማነ ለምን ደወልክልኝ? ስማ በቃ ዝም ብዬ ስጫወትብህ ነው። ምንም የተጋጨሁትም ነገር የለም። መኪናም አልፈልግም። እንዴው በቃ ስልክን አገኘውና ደወልኩልህ እና ትንሽ አስደነገጥኩ አይደል? አይ ወይ ትመቻለህ። መኪና ሀሳብ አለኝ ግን አሁን አይደለም። አሁን እንትን ስለሆነ ዊንተር ስለሆነ ትንሽ ልቆያለሁ። ይሄ ስኖ ምናምን ላይ ትንሽ ያስፈራል። ያ ተው እንትን ላይ ደው ጃንዋሪ አካባቢ ላይ ስኖ ምናምን ነገር ሲጣፋ የዛን እደውልልሃለሁ። ዝም ብዬ ኢንሹራንስ ከምከፍል ብዬ ነው። ጋዜጣ ላይ ናገኘው አንተ ታጥሮ ይደውልልሃል። አይዞ ዝም ብዬ እስከልኝ። አሜን ይመስገን። አይ ወዳጁን የማይክድ ቢያገኝ የማይረሳው ካመነው ጋር ቢሞት ለነሱ የማይሳሳው ካራዳ ልጅ ጋራ ምን ነው ቢሰደድ ቢያገኝ ያበላል ቢያጣ